ጤና ይስጥልኝ ተመልካቾቼ፣ ዛሬ ይዤላችሁ የቀረብኩት በመጥበሻ የተጋገረ ምርጥ የአፕል ኬክ አሰራር ነው። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት ሳደርግ እንዲደርሳችሁ የደወሉን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። የአፕል ኬኩን ለመስራት የተጠቀምኩት 1 ኩባያ ዱቄት፣ 1/3 ኩባያ ስኳር፣ 1 ኩባያ እርጎ፣ 3 አፕል፣ 2 እንቁላል፣ 2 የሾርባ ማንኪያ የአትክልት ቅቤ፣ 1 የሻይ ማንኪያ ቤኪንግ ፓውደር እና 2 የሻይ ማንኪያ የቀረፋ ዱቄት ናቸው። በመጀመሪያ አፕሎቹን ልጬና ከትፌ አዘጋጃቸዋለሁ። መጥበሻው እንዳይዝብኝ የዘይት ስፕሬይ አድርጌበታለሁ። መጥበሻው ላይ ልጬና ከትፌ አዘጋጀሁትን አፕሉን አደርጋለሁ። አፕሉ ላይ 1/3 ኩባያ ስኳር፣ 1 የሻይ ማንኪያ የቀረፋ ዱቄትና 1 የሾርባ ማንኪያ የአትክልት ቅቤ አስገባና አፕሉን አበስለዋለሁ። አፕሉን በዚህ መልኩ አብስዬ ካዘጋጀሁት በኋላ እሳቱን አጠፋና የኬኩን ሊጥ ደግሞ አዘጋጃለሁ። በማቡካበት እቃ ውስጥ 2 እንቁላልና 1 ኩባያ እርጎን አስገባና አዋሃዳቸዋለሁ። አንድ የሾርባ ማንኪያ የአትክልት ቅቤ አስገባለሁ። ቅቤውን በማይክሮዌቭ አቅልጨዋለሁ። እርጎን ባስገባሁበት ኩባያ ዱቄት አስገባለሁ። አንድ ሻይ ማንኪያ ቤኪንግ ፓውደር እና 1 ሻይ ማንኪያ የቀረፋ ዱቄቱን አስገባና አዋሃዳቸዋለሁ። አፕሉ ሊጡን እስካዘጋጀ ድረስ ቀዝቀዝ እንደማለት ብሏል። እሳቱን ከፍ አድርግና ትንሽ አሞቀዋለሁ። ከዛ ሊጡን ካደረኩ በኋላ እሳቱን ቀንስ አድርጌ ነው ማበስለው።
የአፕል ኬኩን እሳቱን ቀንሼ ለ30 ደቂቃ ነው ያበሰልኩት። ይሄን ይመስላል። ቆንጆ ሆኖ በስሏል። ከላይ ሲታይ እንደ ሊጥ ነገር ይመስላል፣ ግን እንደ ስቲም ነገር ሆኖ ነው እንጂ በደንብ ነው የበሰለው። አፕሉን ትንሽ ቀዝቀዝ አድርጌ ነው ቆረስኩት። ይሄን ይመስላል። ቆንጆ ሆኖ ነው የበሰለው። ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄን ይመስላል በመጥበሻ የተጋገረ ምርጥ የአፕል ኬክ አሰራር። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። ደህና ሁኑ።